ሰላም ጤና ይስጥልን። ለዛሬው አንድ ህንጻ ለማስጎብኘት አስበናል። የኦሮሚያ ባህል ማዕከል ህንጻ በአዲስ አበባ ልደታ ክፍለ ከተማ። አስቀድመን እንደገለጽነው የኢትዮጵያና የኦሮሚያ መቀመጫ በሆነችው በወቅቱ አዲስ አበባ ልደታ ክፍለ ከተማ እየተገነባ የሚገኝ ህንጻ ሲሆን የህንጻው አገልግሎት የኦሮሚያ ባህላዊ ዕቃዎች መሸጫና ማሳያ ማዕከል ሆኖ እንዲያገለግል ተብሎ የተሰራ ነው። ህንጻው በአሁኑ ጊዜ ከ95% በላይ በመጠናቀቅ ላይ ይገኛል። የህንጻው ዲዛይን መነሻ ሐሳብ ባህል ሲሆን እየተሰራ ያለው የኦሮሞን ባህል ለማበልጸግ ለማስተዋወቅና ለማሻገር የተፈለገ ሲለሆነ የህንጻው ዲዛይን መነሻ ሐሳብ የኦሮሞ ባህልና እሴት ነው። እየተገነባ የሚገኘው ህንጻ ከመሬት በታች 2 ወለል ያለው ሲሆን ከመሬት በላይ 9 ወለል የያዘ ህንጻ ነው። የኪነ ህንጻ ባለሙያዎች መግቢያ ለአንድ ህንጻ አጽንኦት የሚሰጥበት መሆኑ የታወቀ ስለሆነ ከፊት ለፊት ማጉላት የፈለጉት 2 የቆሙ ምሰሶዎችን በኦሮሞ ባህልና ቋንቋ መጠሪያ ቦኩ ተብሎ የሚጠራውን ለማጉላት ፈልገዋል። ባኮ በኦሮሚያ ባህል አንድ ወጣት ለማግባት ሲደርስ አባት የሚሰጠው ስጦታ ሲሆን ትርጉሙም ራስን ለማስተዳደር ብቁ መሆንን ማሳያ ነው ተብሎ ይወሰዳል። በዚህ ሐሳብ ጋር በተዋሃደ በዚህ ህንጻ ለመግለጽ የተፈለገው የኦሮሞ ኢኮኖሚ ብቁ መሆኑን ለመግለጽ ያክል ነው። በተጨማሪ ከላይ የተቀመጠው የቅቤ መያዣ ባህላዊ ዕቃ ምልክት ሲሆን ለመግለጽ የተሞከረው የኦሮሞ ኢኮኖሚ በዋናነት በከብቶችና በቅቤ ብዛት የሚገለጽና የተመሰረተ ሲለሆነ የኦሮሞ ኢኮኖሚ ከመሰረት የተገነባ ኢኮኖሚ መሆኑን ለመግለጽ ነው። ህንጻው በመነሻ ሐሳቡ የኦሮሞ ቤት መስሎ እንዲጠናቀቅ ማለትም ማንም ሰው ከርቀት የኦሮሞ ቤት መሆኑን በቀላሉ ለይቶ እንዲያውቅ ተብሎ የተገነባው የኦሮሚያ ባህላዊ ዕቃዎች መሸጫና ማሳያ ማዕከሉ ህንጻ የተገነባበት ይዞታ ስፋት 2300 ካሬ ሜትር ስፋት ያለው ሲሆን ህንጻው ያረፈበት 1276 ካሬ ሜትር ይሸፍናል። ህንጻው ከተጀመረ 3 ዓመት የሞላው ሲሆን በአሁኑ ጊዜ በከፍተኛ ጥራት በመጠናቀቅ ደረጃ ላይ ይገኛል። የህንጻው የመጀመሪያ የሁለተኛ ወለል የሚያገለግለው በኦሮሚያ አካባቢ የሚገኙና የሚመረቱ የኦሮሞ ባህል ገላጭ የሆኑ የእንጨትና የቆዳ ውጤቶች መሸጫና ማሳያ ነው። ህንጻው ዘመናዊ አሳንሰር የተገጠመለት ነው። 3ኛው የህንጻው ወለል ባህላዊና ዘመናዊ የምግብ አይነቶች የሚሸጡበት መመገቢያ አዳራሽ ሲሆን ንጹህ አየር ያለው መጸዳጃ ያለውና ሰፋ ብሎ ለአዝናኖት እንዲሆን ተብሎ የተገነቡ ናቸው። 4ኛ እና 5ኛ የህንጻው ወለሎች የቋንቋ የቲያትር መማሪያ እና የምርምር ቦታ ሆነው ያገለግላሉ። 6ኛ የህንጻው ወለል በህንጻው የሚያገለግሉ ሰራተኞች የሚመገቡበትና የሚያርፉበት ቦታ ሆኖ ያገለግላል። 7ኛ እና 8ኛ ወለሎች ለቢሮ አገልግሎት ተብለው የተዘጋጁ ናቸው። 9ኛ ወለል ቤተ መጻሕፍት ሲሆን ዘመናዊና በኦሮሞ ባህል ላይ ያተኮሩ ስነ ጽሑፎች ማደራጃ ቦታ ነው። የመጨረሻው ክፍት የሆነ ጣሪያ ሲሆን ለመዝናኛ እንዲውል ተደርጎ ተገንብቷል። አድማጭ ተመልካቾቻችን አብራችሁ ስለቆያችሁ እያመሰገንን ይህንን ህንጻ ዳሰሳ ለማድረግ የተፈለገው የኪነ ህንጻ ባለሙያዎች ዲዛይን ሲያደርጉ የአካባቢውን ባህልና ወግ በግንዛቤ እንዲያስገቡ ለመጠቆም ያክል ነው። በቀጣይ በሌላ ዝግጅት እስክንገናኝ በሰላም ቆዩ። ለቻናሉ አዲስ የሆናችሁ ሰብስክራይብ፣ ላይክ እና ሼር አድርጉ። መልካም ቆይታ።